ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን እንኳን አደረሳችሁ። እስከ ሞት ድረስ የታመንክሁን የሕይወት አክሊል እሰጥሃለሁ። እስከ ሞት የታመኑት አቡነ ተክለ ሃይማኖት የብርሃን አክሊል ተቀናጅተዋል። ደስ ይበላችሁ። እግዚአብሔር ይመስገን። ራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ ይህንን ኃይለ ቃል ታገኛላችሁ። ማንም ሰው የጀመረውን እስከ ፍጻሜ ማድረስ ያስፈልጋል። አሁን ችግሩ ከአባቶቻችን ስርዓት ፈቀቅ ብላችኋል፣ ወደ ኋላ ተመልሳችኋል ይላል። የተጠራንለት ዓላማ ለቅዱሳን የተሰጠችዋን አንዲቱን ሃይማኖት ተቀብለን እስከ ሞት ለመታመን ነው። ክብር ምስጋና ለመድኃኔዓለም። ይቺ አንድ ጊዜ በያዕቆብ እንደተጻፈው አንድ ጊዜ ለቅዱሳን የተሰጠች እምነት ናት። በዚህ በኦርቶዶክስ ተዋህዶ እምነታችሁ የሚጠራጠር ሰው አለ እንዴ? ገለባ ቢዘሩት አይበቅልም፣ ተጠራጣሪ ሰው አይጸድቅም ይባላል። ገለባ ዘርቶ የሚያመርት አለ? ገለባ ዘርቶ የሚያፍስ ምርት የሚያስገባ ሰው አለ? የለም። የሚጠራጠር ሰውም ጸጋ የራቀው እግዚአብሔር የሸሸው በሞት ጥላ ውስጥ ያለ ሰው ነው። የሚጠራጠር ካለ በእውነትም ደግሞ እግዚአብሔርን አምኖ ለጻድቃን እኮ ስራ የሚያሰራቸው ማን ነው? ንገሩኝ፣ ማን ነው የሚያሰራቸው? በጥሩ ሁኔታ ተነግሯል። በጻድቃን ራስ ላይ በረከት አለ ይላል። ክብር ምስጋና ለመድኃኔዓለም ይሁን። በእነሱ ራስ ላይ በረከት አለ። ስለዚህም ስራ የሚያሰራ እግዚአብሔር እስከ ሞት ድረስ ግን ታመን። ምን ለማግኘት? የሕይወት አክሊል ለመቀበል። እስከ ሞት ድረስ የታመኑት እህቶቻችን፣ እናቶቻችን፣ አባቶቻችን፣ ወንድሞቻችን እስከ ሞት ድረስ ስለጸኑ የመጨረሻውን ጽዋ አግኝተዋል። ክብር ምስጋና ለመድኃኔዓለም። የመጨረሻውን አክሊል ተቀብለዋል። ስለዚህ ነው አባታችን አቡነ ተክለ ሃይማኖት እስከ ሞት ድረስ ታምነው እስከ ሞት ድረስ 100 ዓመት የተዋጉት ከዲያብሎስ ጋር። እግራቸው ብትደክም እንኳን በአንድ እግራቸው 7 ዓመት ቆመዋል። ክብር ምስጋና ለመድኃኔዓለም። በደብረ አስቦ በደብረ ሊባኖስ 7 ዓመት በአንድ እግር ቆመው እስከ መጨረሻው ድረስ ይህንን የሕይወት አክሊል እስኪቀበሉ ድረስ ጸንተዋል። ክብር ምስጋና ለሱ ይሁን። እናቶቻችን፣ እህቶቻችን ዛሬ በአንድ ጥቅስ በአንድ የመጽሐፍ ቅዱስ ጥቅስ ምክንያት እያደረጉ ሳይገባቸው በፊደል የሞቱ ብዙ ናቸው። ፊደል ይቀትል ትርጉም ይሃዩ ይላል። ፊደል ይገላል ይላል። መጽሐፍ ቅዱስ አንባቢዎች ትርጉሙን ካላወቃችሁት ይገላችኋል፣ ከቤተ ክርስቲያን ያስወጣችኋል፣ ወደ አዳራሽ ይወስዳችኋል፣ ሃይማኖታችሁን ያስክዳችኋል። መጽሐፍ ቅዱስ አንባቢዎች ትርጉም የሌለው መጽሐፍ ቅዱስ እያነበባችሁ ትርጉም የሌለው አስታራቂ የሌለው ያልተቃና መንገድ እየሄዳችሁ እንዳትጠፉ ወገኖች። አባቶች መጽሐፍ ቅዱስን አርቀው አስተካክለው አስታርቀው አስማምተው ነው፣ አለበዛ በራሱ ይጣላል። የሚጣላ ቃል። ለዚህ ነው ቅዱስ ጳውሎስ ፊደል ይገላል አለ።
ትርጉም ግን ምን ያደርጋል አለ? ያድናል። ትርጉም ያድናል። ጠይቁ አባቶቻችሁን። እግዚአብሔር ይመስገን የምንጠይቀው መምህራን የምንጠይቃቸው ምሁራን ሊቃውንት አሳጣን? እግዚአብሔር አሳጣን ወይ ንገሩኝ። መጠየቅ ብቻ እኮ ነው ከኛ የሚፈለገው። ይኸውላችሁ ደግሞ ለኢትዮጵያውያን የተነገረው እውነተኛ ቃል መጽሐፍ ቅዱስ ማንበብ ነው። በሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምራችሁ አንብ። በዛ በሰረገላው ላይ ተቀምጦ የነበረው ኢትዮጵያዊው ጃንጀረባ መጽሐፍ ቅዱስ ያነብ ነበር። እሱም የሚያነበው ክፍል አዎ፣ እነሆ እንደ በግ ሊታረድ መጣ፣ በሸላቾቹም ፊት ዝም አለ ተብሎ ተጽፏል። ያንን ክፍል እያነበበ ሲሄድ በመንፈስ ቅዱስ የተላከው ከሐዋርያት አንዱ ቅዱስ ፊልጶስ እነሆ በመንፈስ ቅዱስ ታዞ መጣ። ደስ ይበላችሁ፣ እግዚአብሔር ይመስገን። እንዴ ዓለም እኮ ሐዋርያትን በእንደ ሽንኩርት ከትፎ እንደ በግ ገፎ እግራቸውን አንገታቸውን ሰውነታቸውን ቆራርጦ እኮ ነው ወንጌልን የተቀበለው። ኢትዮጵያውያን ግን ከብሉይ ኪዳን እስከ አዲስ ኪዳን በመንፈስ ቅዱስ ተመሩ። ክብር ምስጋና ለሱ ይሁን። በመንፈስ ቅዱስ ተመሩ። ታዲያ በመንፈስ ቅዱስ በዚህ መንገድ ሂድ የተባለው ቅዱስ ፊልጶስ ደረሰና ጠጋ ብሎ ወደ ሰረገላው የምታነበውን ታውቀዋለህ አለው። የሚያስረዳኝ ሳይኖር እንዴት ያውቃለሁ አለው። የሚያስተምረኝ የሚያስረዳኝ ሳይኖር እንዴት አውቃለሁ? እባክህ ጌታዬ ይህንን ስለማን እንደተናገረው እባክህ አስረዳኝ አለው። ወደ ሰረገላው ወጥቼ እንድቀመጥ ትፈቅድልኛለህ አለው። መቼም ቅዱሳን በትህትና ነው። እሱ እኮ የሚሄደው በነፋስ በአየር በመንፈስ ቅዱስ እኮ ነው የሚሄደው። እባክህ ጌታዬ ወደዚህ ሰረገላ ላይ ውጣና ከኔ ጋር ተቀመጥ አለው። ክብር ምስጋና ለሱ። ከኔ ጋር ተቀመጥ፣ ይህንንም ስለማን እንደተናገረው አስረዳኝ አለው። ያን ጊዜ ተርትሮ በትኖ አበጥሮ ተርጉሞ አቃንቶ ሸላቾቹ አይሁድ እንደሆኑ አዎ፣ ለመታረድ የመጣውን በግ ክርስቶስ ጌታ ኢየሱስ ክርስቶስ እንደሆነ እሱ እንደሆነ መወለዱን መጠመቁን መሞቱን መነሳቱን ማረጉን ዳግም ለፍርድ መምጣቱን ተርትሮ አንጠርጥሮ አስታርቆ ተርጉሞ ሲነግረው፣ ታዲያ በእሱ ስም እንዳልጠመቅ ማን ይከለክለኛል አለ። እስቲ ማን ይከለክለናል በሉ። ማን ይከለክለናል? በጌታችን በመድኃኒታችን በኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም እንዳንጠመቅ የሚከለክለን አለ? ወገኖች፣ እኛ ሰይፍ አንፈራ፣ እየሞትን እናሸንፋለን። ክብር ምስጋና ለመደ ክርስቶስ እኮ ሞቶ ነው ዓለም እንድል ያደረገው። ክብር ምስጋና ለመዳነ። አዎ ሞቶ እኮ ነው፣ ደሙን አፍሶ እኮ ነው። ክርስቲያኖች ገና እንቆረጣለን፣ እንታረዳለን፣ እንባረላለን፣ ችግር ይደርስብናል ብለው ማህተማችሁን እንዳበጥሱ ከክርስትና ወደ ኋላ እንዳትመለሱ፣ ወደፊት እስከ ሞት ድረስ የታመንክሁን እንዳልጠመቅ ማን ይከለክለኛል አለ። አንድ ነገር ይቀራል አለ። ምን? ማመን። በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ እግዚአብሔርን ውደደው፣ እመነው ነው። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነውና በፍጹም ልብህ በፍጹም ሐሳብህ በፍጹም ኃይልህ አምላክህን እግዚአብሔርን ውደድ እመነው። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ የምታገኙት ኃይለ ቃል ነው። ኢትዮጵያዊው ጃንጀረባ እንዲህ አለ። እስቲ ኢትዮጵያዊ ሁኑ ወገኖች፣ ኢትዮጵያዊ እንሆን። እስቲ አያኮራም ኢትዮጵያዊነት? ያኮራል? አያኮራም? ኢትዮጵያዊነት እኮ ያኮራል። 48 ጊዜ በመጽሐፍ ቅዱስ ኢትዮጵያ ተብላ ተጽፋል። አሁን ኢትዮጵያዊነት እየተሸረሸረ ነው። አሁን ወደ ቋንቋ እየገባን ነው። ቋንቋ ደግሞ አገር የለው፣ ድንበር የለው፣ ወሰን የለው።
ሰው ግን ክቡር ነው። ክብር ምስጋና ለመድኃኔዓለም። ሰው ክቡር ነው። ሰው ተወለደ እንጂ ቋንቋ አልተወለደም። ሰው ተገኘ እንጂ ቋንቋ አልተገኘም። ቋንቋ በተወለድክበትም ባልተወለድክበትም በተማርከውም በሰማኸውም መኖር መናገር መግባቢያ ነው። በመግባባት ፈጣ መጋደል። ስለዚህ እግዚአብሔር አምላካችን በእውነት መግባቢያውን ቋንቋ ያጽድቅልን። እምንግባባበትን እምንኖርበትን ያድርግልን እግዚአብሔር። ኢትዮጵያዊ ነን። ኢትዮጵያዊ ጃንጀረባ እንዲህ አለ። ታዲያ እንዳልጠመቅ ማን ይከለክል? ማመን አለው። ጌታ በሉ። ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ አምናለሁ አለ። ክብር ምስጋና ለመድኃኔዓለም ይሁን። የእግዚአብሔር አብ ልጅ እንደሆነ አምናለሁ ሲለው አሁን ተፈቅዶልሃል አለ። ኢትዮጵያውያን ጥምቀት ጀመሩ። ክብር ምስጋና ለመድኃኔዓለም። አዲስ ኪዳን በ34ኛው ዓመት በነጻነት በክብር በመንፈስ ቅዱስ ተጠምቀን ኦርቶዶክስ ተዋህዶ ሃይማኖታችንን ጠብቀን እዚህ ደርሰናል። ክብር ምስጋና ለመድኃኔዓለም ይሁን። ይቺ ሃይማኖት እና አቡነ ተክለ ሃይማኖት እንደ መላእክት 6 ክንፍ አውጥተውባታል። ክብር ምስጋና ለሱ ይሁን። 6 ክንፍ 6 ክንፍ የተሰጣቸው ለመላእክት ብቻ ነው። ጻድቃን ሰማዕታት አያማልዱም አያስፈልጉንም ለሚሉ በደንብ ንገሯቸው። ይሄን የመረጣቸውን በሉ። ጠራቸው። የጠራቸውን አጸደቃቸው። ክብር ምስጋና ለመድኃኔዓለም ይሁን። ማን የጠራውን? እግዚአብሔር። ልብ በሉ። የጠራቸውን አጸደቃቸው። ያጸደቃቸውን በሉ አከበራቸው ይላል። ዛሬ የምታከብሩት ይህን ነው። ክብር ምስጋና ለሱ ይሁን። እንዴት እንዳስቀመጠው ቅዱስ ጳውሎስ ተመልከቱ፣ አስተውሉ። ይኸው ጽላት ቆርጾ ቤተ ክርስቲያን ሰርቶ አከበራቸው። ክብር ምስጋና ለ እኛም ከብረናል። ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን። እንግዲህ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ማንስ ይለየናል? ይላል ቅዱስ ጳውሎስ። ሰይፍ ነው? ረሃብ ነው? ጥም ነው? ስደት ነው? መከራ ነው? ከክርስቶስ ፍቅር የሚለየን ማን ነው ይላል። ማን ይለየናል? ለዚህ ነው ማህተማቸውን አድርገው እሳት የተለኮሰባቸው። ለዚህ ነው በሰይፍ የታረዱ። በአሕዛብ ሁሉ ፊት ትጠላላችሁ ይላል። የማቴዎስ ወንጌል ምዕራፍ 24 አንብቡት፣ እንዲህ ይላል። በአሕዛብ ሁሉ ፊት በሉ እስቲ ሁላችሁ፣ በስሜ ትጠላላችሁ። ዓለም ጠልቶናል፣ እኛ ግን እናሸንፋለን። ክብር ምስጋና ለመድኃኔዓለም። ምን አደረገች ይቺ ቤተ ክርስቲያን? 24 ሰዓት እንደ መላእክት ከማመስገን በቀር በማህሌት በሰዓታት በኪዳን በቅዳሴ በሰርክ ጸሎት በስብከት ይቺ ቤተ ክርስቲያን ምን አደረገች? ቃሉ ይፈጸም ዘንድ በስሜ ትጠላላችሁ። እኛ የያዝነው ጌታ ኢየሱስ ክርስቶስን ነው። ክብር ምስጋና ለሱ ይሁን። ያ ስም ደግሞ ሊያስጠላን ይችላል። አዎ፣ ያ ስም ደግሞ ሊያሳርደን ይችላል። ያ ስም ደግሞ ሊያስገድለን ይችላል። ወደ ኋላ ግን አንመለስም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ለማጥፋት ብዙዎች ደክመዋል። የወዲት ጉዲት አርባ ዘመን ደክማለች። ቤተ ክርስቲያኑን ለማቃጠል፣ ክርስቲያኖችን ለማረድ፣ መነኮሳቱን ለማረድ አርባ ዘመን ደክማ ተሸንፋለች። ደስ ይበላችሁ። እግዚአብሔር ይመስገን። ግራኝ መሐመድ 15 ዓመት ደክሟል። እችን ቤተ ክርስቲያን ለማቃጠል፣ ክርስቲያኖችን ለማረድ ግን ተሸንፏል። ክብር ምስጋና ለሱ ይሁን። ጣሊያን ኢትዮጵያን ወሮ 5 ዓመት ደክሟል። ክርስቲያኖችን በማቃጠል ቤተ ክርስቲያንን በማቃጠል መምህራንን ሊቃውንትን በማረድ
ምድረ በዳ እናደርጋታለን እቺን ቤተ ክርስቲያን እናጠፋለን ብለው የመጡ ሁሉ ተሸንፈው ወድቀዋል። ቤተ ክርስቲያናችን ትኖራለች። በዛን ጨመርን ዓለምን አጥለቀለቀን። ክብር ምስጋና ለመድኃኔዓለም። አረብ አገሩን በሙሉ አጥለቀለቀነዋል። አሜሪካውን፣ ካናዳውን፣ አውሮፓውን በሙሉ አጥለቀለቀነዋል። አሁን የኢትዮጵያ ቤተክርስቲያን በዓለም ላይ ችቦ ናት፣ ታበራለች። ክብር ምስጋና ለሱ። ምን ችግር አለ ወገኔ? የኢትዮጵያ ቤተክርስቲያንን የሚገፋት ግፎ ሙለለይ ገፉን እያለች ትጸልያለች። የሚገፋትን ግፋቸው ትላለች። አይደለ ወገኖች? ለመጥፋት አትስሩ። እቺም ቤተ ክርስቲያን የሚያጠፋት ማንም የለም። ሁሉ ጻድቅ በጊዜ ርቱ የሚላል። በምቹ ጊዜ ሁሉ ጻድቅ ነው ይላል። የሚያመሰግን፣ የሚሰብክ፣ የሚያስተምር፣ የሚያስቀድስ፣ የሚሰጥ፣ የሚነሳ ይኖር ይሆናል። ሲመቻችሁ አይደለም ጽድቅ፣ በመከራም ጽድቅ አለ። በጊዜውም ያለ ጊዜውም ጽና አይደለም? የጸኑትን አይታችሁ ጽኑ፣ በሃይማኖታቸው ምሰሏቸው ተብሎ ተጽፏል። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድም እና አቡነ ሀብተ ማርያምን እና አቡነ ተክለ ሃይማኖትን እና አቡነ ገብረ መንፈስ ቅዱስን እነዚህ ሁሉ በምድር ላይ እንደ አሸን ያሉትን ጻድቃን በጠቅላላ ምድርን ይወርሳሉ የተባሉትን እነዛ ቅድስቲቱ ከተማ አዲስቱን ኢየሩሳሌም የወረሱትን ጻድቃን የጠራቸው እግዚአብሔር ነው፣ ያከበራቸው እግዚአብሔር ነው። እነሱን ስናከብር እኛም ከብረናል። ደስ ይበላችሁ። እግዚአብሔር ይመስገን። እግዚአብሔር ሲናገር ለአብርሃም እንዲህ ብሎታል፣ የምድር ነገዶች ሁሉ ባንተ ይባረካሉ ብሏቸዋል። ሁላችሁ ተመርጣችሁ ተጠርታችኋል፣ ግን ይህን ምርጫችሁን ግብ እንድታደርሱ መጨረሻው እንድታደርሱ እግዚአብሔር ይርዳችሁ። የመጨረሻ የጥቅስ የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እንዲህ ይላል፣ የሕይወት እንጀራ እኔ ነኝ፣ ከዚህ እንጀራ የበላ የጠጣ ለዘላለም አይራብም አይጠማም ይላል። ክብር ምስጋና ለመድኃኔዓለም። ለኮሌራ በሽታ ደግሞ መድኃኒት ጠፍቷል። የዓለም ፈላስፋዎች፣ የዓለም ጥበበኞች፣ የዓለም መድኃኒተኞች ጥበባቸውን አጠፋው እግዚአብሔር። መድኃኒት አልተገኘለት። መድኃኒቱ ከቤተ ክርስቲያን ስላለ ነው። ክብር ምስጋና ለመድኃኒት። እንዲህ ይላል የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ተመልከቱ። መድኃኒት በሉ እርሱም ክርስቶስ ተወልዶላችኋል ይላል። ክብር ምስጋና ለመድኃኔዓለም። የሕይወት እንጀራ፣ የዘላለም ሕይወት። በዚህ እንጀራ፣ በዚህ መድኃኒት የተፈወሰ ማን ነው? በዚህ መድኃኒት ለመፈወስ የተዘጋጀ ማን ነው? ወይስ ስር በጣሽ መጽሐፍ ገላጭ ትፈልጋላችሁ? መቼም መተተኛው አስማተኛው በስቷል። ገንዘብ ሰብሳቢው በስተዋል። ስሩንም ኮተቱንም ምናምንቴውን ለመሰብሰብ ብዙ ገንዘብ ታዋጣለህ። በነፃ ብላና ጠጣና መንግሥተ ሰማያት ግባ ስትባል እምቢ አልክ። ይሄ መድኃኒት ስጋን ይቀድሳል። ይሄ መድኃኒት ኃጢአትን ይደመስሳል። በደሙ ነስታቸዋል ይላል። ክብር ምስጋና ለመድኃኒት። በደሙ ነስታቸዋል፣ ታጥባቸዋል። ስንት ሰዎች ናቸው የበሉት? ስንት ሰዎች ናቸው የጠጡት? ይትፍሮ ለሞት ወይ ትርፎ ለኃጢአት። ሞትን አትፍራ ወገኔ። ጉንፋኑም ሊገልህ ይችላል፣ ኮሌራውም ሊገልህ ይችላል። ሌላውም ይሄ ቸነፈር ተብሎ ታዟል። በሽታ አለ፣ መሞት አለ። ታዲያ ወገኔ ያ ቀድሞ የተነገረው በሽታ ከሆነ ለሱ መድኃኒት ደግሞ ጌታ ኢየሱስ ክርስቶስ ነው። ክብር ምስጋና ለሱ ይሁን። መድኃኒት ክርስቶስ ተወልዶላችኋል። ኃጢአት የሚደመስሰው፣ ሥጋ የሚቀድሰው ዘለዓለም የወልደ እጓለ መሕያው የክርስቶስን ሥጋውን ካልበላችሁ ደሙን ካልጠጣችሁ ለዘላለም ሕይወት የላችሁም ነው የሚለው። ታውቃላችሁ፣ የስም ክርስቲያኖች ቁርጥ ያለውን ውሳኔ ወስኑ። እስከ መቼ ባል ያለቅሳል? እስከ መቼ ሚስት ታለቅሳለች? በባሏ እያመካኘች፣ በሚስቱ እያመካኘ የዕድሜ ገደብ ሰጠ። አይ ወገኔ
ለስጋው ደሙ እድሜ የለው ገደብ የለው የሚያስፈልገው አንድ ነገር ብቻ መጸጸት መመለስ ንስሐ መግባት ዝሙት እርኩሰት መዳራ ጣዖት ማምለክ ሟርት ጥል ክርክር ቅንዓት ቁጣ መላየት መናፍቅነት ምቀኝነት መግደል ስካር ዘፋኝነት አድመኝነት ይሄን ከመሰለው መውጣት መመለስ መጸጸት የእግዚአብሔር መንገድ ለስጋው ደሙ የሚያበቃ በሰላም የሚያኖር በህይወት የሚያኖር እግዚአብሔር የሰጠህን እድሜ እንድትኖር የሚያደርግህ ደግሞ ፍቅር ሰላም ትዕግስት ቸርነት በጎነት እምነት የዋህነት ራስን መግዛት ነው። ሰው ራሱን ከገዛ ሰው ንስሐ ከገባ ሰው ከተመለሰ ኃጢአቱ ይቅር የማይባል ኃጢአት አለ አለ ወገን የለም የኃጢአት ትንሽ የለም የጽድቅ ትልቅ የለም ሁሉም እኩል ነው ክብር ምስጋና ለመድኃኒዓለም ነው ያ ቤቱ አንድ ነው ወገን ከተኮነነም ሲኦል ነው ከጸደቀም ገነት ነው ስለዚህ እናቶቼ አባቶቼ እህቶቼ ወንድሞቼ እባካችሁ አሁን መድኃኒቱን ብሉ አሁን መድኃኒቱን ጠጡ አሁን በመድኃኒቱ አው ታከሙ ወገኖች ስለዚህ መድኃኒቱን ብንበላ ይሻላል ብንጠጣ ይሻላል አቡነ ተክለ ሃይማኖት በ50 ፋሲካ ኢየሩሳሌም ሄደው ከመላእክት ጋራ በስጋው በደሙ ያከብሩት ነበር ይላል ክብር ምስጋና ለመድኃኒዓለም የበቃም እኮ በስጋው ደሙ ነው ኃጢአተኛም የሚታጠብ በስጋው ደሙ ነው የበቃም ከፍ ከፍ የሚል በስጋው ደሙ ያለ የሽፍልጥ ማሰሪያው ልጥ ያለ ስጋው ደሙ ጽድቅ የለም ማንም ጻድቅ የለም ሁሉም የሚገቡት በደሙ ማህተምነት ነው ስለዚህ ያባታችን ያቡነ ተክለ ሃይማኖት ረድኤትና በረከት በሁላችን ላይ ያሳድርብ ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው ያመሰራረቱንና የቦታውን ታሪክ ለማስረዳት ሊቀ ትጉሃን ዲያቆን ሽመልስ የፍሪ ምስካ በቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን ሰበካ ጉባኤና አስተዳደር ጽሕፈት ቤት የ2012 ዓ.ም የተከናወኑ የስድስት ወር ልማት ስራዎች አጠር ያለ ሪፖርት እናቀርባለን። አንደኛ በአውደ ምረቱ ፍለፊት እንደምትመለከቱት ይህ ዘመናዊ ሁለገብ አዳራሽ መስሪያ ቦታው ማስተካከል የሚጠይቅ ስለነበረ እነሆ ቦታውን ለማስተካከል ከፍተኛ ገንዘብ እየጠየቀ ነበር። ነገር ግን የልማት አርበኛ በሆኑት በአባታችን በመጋቢ ሐዲስ አማካኝነት ከካዝናችን ሳናወጣ የተክለ ሃይማኖት ወዳጅ የሆነውን በማምጣት እየጸዳ ስለሚገኝ እንዳለቀ አደራሹን ስራ እንጀምራለን። እልል ብላችሁ እግዚአብሔር አመስግኑልን። ሁለተኛ የቤተ ክርስቲያኑ ቦታ በድንበር አካባቢ ወጣ ያለ ችግር ስለነበር ይህ በሕግ አግባብ በመከተት ተፈጻሚ ሆኖ የተወረረው መሬት በቤተ ክርስቲያኑ ተመልሷል። በተጨማሪም ሁለት ግለሰቦች አቶ ተስፉ ነጋሽ ከነቤተሰቦቻቸው አቶ ተሾመ ታደሰ ከነቤተሰቦቻቸው ከአባታችን በመጋቢ ሐዲስ ጥረትና የማያልቀውን ወንጌል በማስተማር እነዚህን ሁለት ግለሰቦች ቀድሞ ከሰጡት ተጨማሪ መሬት በድጋሚ በመስጠት ልማት እየሰራንበት ይገኛል። ሶስተኛ የወፍጮ ቤት ትምህርት ቤት ዳቦ ቤት ለመስራት በቅድ ከያዝናቸው ስራዎች በቅድሚያ ለትምህርት ቤቱ በመስጠት ስራው የተጀመረ ሲሆን የወፍጮ ቤቱ ዳቦ ቤቱም ተጨማሪ የመብራት ጉልበት ስለሚያስፈልግ ይህ ከፍተኛ ኃይል ያለው መብራት ለማስገባት ከሚመለከተው መስሪያ ቤት እየጠየቅን ስንሆን ሲፈቀድልን ስራውን የምንጀምር ይሆናል። አራተኛ የቤተ ክርስቲያን ውስጥ አገልግሎት በተወሰኑ ካህናት እየተገለገለ እንደቆየ ይታወቃል። ይህ አገልግሎት ለማስፋፋት አስተዳደር ጽሕፈት ቤቱና ሰበካ ጉባኤው ለሀገረ ስብከቱ በማሳወቅ ምዕመናን ዘወትር የአገልግሎት ተጠቃሚ እንዲሆኑ ሰራተኛ እንዲጨመር በማድረግ በአሁኑ ሰዓት ሁሉንም አገልግሎት በተሟላ ከዓመት እስከ ዓመት
አገልግሎት ሳይቋረጥ ተፈጻሚ እንዲሆን ተደርጓል። አምስተኛ የደብሩ ሰበካ ጉባኤ አስተዳደር ጽሕፈት ቤት ይዞት ከነበረው የልማት እቅድ አብዛኛውን እየሰራ ይገኛል። ቀጣይ ስራ ደግሞ የመብራት ጥያቄ ሲፈጸምልን የምንሰራው ይሆናል እንላለን። በመጨረሻም አሁን እየሰራ ላለው ልማት የአጥቢያው ምዕመናን፣ ባለሀብቱ እንዲሁም መላው ማህበረ ካህናት ካላቸው አነስተኛ ደሞዝ በመቀነስ ለልማቱ በመስጠት በማዋል አሁን እየተሰራ ያለውን ትምህርት ቤት ስራ ሊጀመር ችሏል። አሁንም የእናንተ የምዕመናን ድጋፍ ለስራው መፋጠን አስተዋጽኦ እንድታደርጉ በሀሳብ፣ በገንዘብ፣ በማቴሪያል ቃል በመግባት መስጠት እንደምትችሉ እየገለጽን አዲስ የተመደበው የመጡት አስተዳዳሪ መጋቢ አዲስ መምህር ፍትሐለው ይታየው ከመጡ በስድስት ወር ጊዜ ውስጥ የተከናወኑ የልማት ስራዎች በዚህ መልኩ በማቅረብ ለቀጣዩ ልማታችን ጻድቁ አባታችን እንዲረዱንም ሁላችሁም በጸሎት አገዙን እንላለን። የተከበራችሁ ምዕመናን፣ የዘንድሮ ዓመት የኮቪድ-19 ወረርሽኝ በሽታ ባስከተለው የቤተ ክርስቲያን መዘጋት ትልቅ ፈተና ሆኖባታል። ምዕመናን በቤተ ክርስቲያን ተገኝተው ጸሎት ካላደረጉ፣ መባ ካልሰጡ ወይም ስዕለታቸውን ካልሰጡ ለካህናት ደሞዝ፣ ለውስጥ የቤተ ክርስቲያን መገልገያ ማሟላት ፈተና ሆኖ ቆይቷል። በዚህ ተራራ ላይ ላለ ለእኛ ቤተ ክርስቲያን ትልቅ ፈተና ሆኖብናል። ስለዚህ ምዕመናን ይህን ቤተ ክርስቲያን በገንዘብ፣ በሀሳብ፣ በጸሎት ቃል በመግባት የጀመርነውን ልማት ስራ እንድንጨርስ ድጋፋችሁ እንዳይለየን ስንል የደብሩ ሰበካ ጉባኤና አስተዳደር ጽሕፈት ቤት በአክብሮት እየጠየቀ አጠር ያለ ሪፖርታችንን በዚሁ እናበቃለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። የደብሩ ሰበካ ጉባኤ እና አስተዳደር ጽሕፈት ቤት አዲስ አበባ፣ እግዚአብሔር ያክብረልኝ። ቃለ ሕይወትን ያሰማልን። በልልታ እግዚአብሔርን አመስግኑላቸው። የሚሰራው ሁለገብ አዳራሽ ቢያንስ 1500 ሰው የሚይዝ ለሰርክ፣ ለስብከተ ወንጌል፣ ለተለያየ መርሐ ግብር የሚሆን በውስጥ ቢሮዎች ያሉት ግራውንድ ያለው ቢሮ ነው። ወፍጮ ቤታችንን ከጨረስን ቀጥታ የምንሄደው ወደዚህ ስራ ስለሆነ ከርሞን ጊዜ ሁላችንን በደስታ በሰላም ቢያደርስን። እስከ ከርሞ የምታዩት መሰረቱ ወጥቶ እንደምታዩት ተስፋ አደርጋለሁ። እግዚአብሔር ሁላችንን ቢያቆየን። በዚህ ቦታ እንደሚታወቀው ወደ 60 ሺህ ሄክታር መሬት አለ። ስለዚህም መሬት ወደ ገንዘብ የግድ መቀየር ስላለብን ለተለያዩ ልማቶች ልናውል ጽሕፈት ቤታችንና ሰበካ ጉባኤው ስለዚህ ይህንን እየፈለገ ስለሆነ ቦታ መከራየትም የምትፈልጉ ምዕመናን ለተለያየ ገቢያችሁን አጥንታችሁ ደብሩ ጽሕፈት ቤቱ ክፍት ነው፣ ይህንን አውቃችሁ ጠዋት ማታ መጥታችሁ ማናገር ትችላላችሁ። የትምህርት ቤቱ ጉዳይ እንደሚታወቀው ስራው በካህናቱ እና በተወሰኑ ምዕመናን የቤተ ክርስቲያኑ አካውንት 5 ብር ሳይወጣ ማለት ነው፣ 1 ብር ሳይወጣ ቀጥታ ይህ ትምህርት ቤት ተችሏል። የወፍጮ ቤታችን ጉዳይ እግዚአብሔር ቢፈቅድ ሁላችንም እስከ ዛሬ ወር የመብራቱ ካለቀ በአለው ቀጥታ ስራ እንጀምራለን። ስለዚህ ያስተማረን የመከረን ልዑለ ባሕርይ መድኃኔዓለም ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ለእርሱ ይሁን። ባህላችን የበረከት የሰላም የፍቅር አድርግልን። ቀሪ ጊዜያችንን ባርክልን። የታመሙትን ማርልን። የሞቱትን በመንግሥተ ሰማያት አሳርፍልን። በውስጥም በውጭም ሁነን ወደ አንተ እንድንጸልይ የፈቀድክልንና የሰበሰብክን አምላክ ልዑለ ባሕርይ መድኃኔዓለም ኢየሱስ ክርስቶስ ከዚህ ከተሰበሰብነው ማንኛችንም ሳንጠፋ ከርሞ በሰላም በደስታ እንድታደርሰን ቅዱስምን በአንድነት እንጠራለን። አባታችን ሆይ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14